نيمار ما نو اندزي بكفاي نو يبين سونت راسك وقلوال اتاسبي اهم بتام دناني عندي تعال اسبم ما تامونيال كالكين ساعه جمرو كون كل فراس باينيال زورا يعني حسابي ميست دناني دموات تجنكي نيتا نتجنك امونيال بلاكو ما تاكنكر كاين جمرو كل فراس باينيال زورا عندي لازم يتسبو تشانيون نغير بتونس ويدا متك لله اكباين سلكم بيتلنيال ايني فكر كغوني بتوني كوني نمدس يلينيال انا دس قال اكباين تنش كزي بيتشا تنش كزي ادلم عند شا متطبقالوش اون قرص سرا لهالو شاي منام نافلا لهالو فوات لهالو زيلي انت بده ما يسفلك ተጨማሪ የሽያጭ ሰራተኞች ስለሚያስፈልጉ ሰራተኞች እንዴት ማለቀ? ጥሩ እሺ ማስታወቂያ አውጡና ቀጠሩ። ስምረት ቡና አስመጭልኝ እስኪ። እሺ ما راجم كفلك شالا او استي سنت انا واغاچا اسو 5000 ايو 5000 عند لا 10000 بر 10000 بر ቀለዳችሁ ነው እንዴ? እንዴ? ከምን ቀልዳ መጣሽ? ቆይ ይሄን ሁሉ አብር ከከፈልኳችሁ ሱቁን በእኔ ስም ታዞሩልኝ ነው? አይ ይዞርልሻል። እንደዛ ከሆነ ዝጊ ሂጂ ጫውን ቀጥይ። ስነ ስርዓት የለም? አሁን በጣም ደህና ነኝ። አዎ ከሰሞኑ በጣም ለውጣለ። ቁርስስ በለ? እድሜ ለሚስቴ የሚገርም ነገር ቁርስ ሰርታ ሻፍልታ በቃ አላልት ባፍ ባፊ እንደ ጻል ልጅ አጉርሳይ ነው ሄደችው። በጣም ደስ ይላል። ግን አሁን እንዴት ናችሁ? ታቃለ? እቺ ከማቃቸው ሴቶች ትለያለች። በቃ እንደ እናት ናት። እናት የሚለው ቃል ነው የሚገልጻት። በጣም ደስ ይላል። ንግግር ብቻ ይበቃል። አየ ሁሉም ሰው በፍቅር አይጎዳም። አንዳንድ ሰው በፍቅር የሚካሳል። ሁሉም ሴቶች አንድ አይነት አይደሉም። አንተ የተሻለውን ሰጥቷል። በል እንግዲህ ለማድረግ አግብተ ወግ ማድረግ ምታበቃ ልጅሁን። አሜን። ወልደ ከበደ ኑር። አሜን። ቤት ጎጆ ይሙቅ። አሜን። ይሙላ። አሜን። ድገሟ። አሜን። አዎ በቃ በልተነስ አሁን ይሄ ሁሉ ከመረኩ ይበቃል። እንውጣና ቁርስ እንብላ። አንተ በልተኔ ነው ጌታ እንዴ ብታስነፍል። ቁርስ እንብላ። ተነስ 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 ተነስ። ወጣ ብለን ነው ሸገር ፈታን ብለን ተነስ። ካሙሳ አይተኛማ። አረ ተነስ እንዴ ይሄ ሁሉ መረቃ ተመረቀ። ተነስ በል
قوي جين سلو بيفرينش مش نمت نجري باكش منو نجر شالله لراسي ونش قارم نجرنا يونش كبيت سبوا شو بور ساقين قطان دبيت هلتش بك انتي داون دايم بتجينيم ستيان نبر انتي انتي تبش باكش ني راسي هلاك ارقل انياني كونجي يي نجرنا لزاني تبشو سومانو كن دهانو قوي شيقن ودشو ما اني بيتي بيتش الراش على درقو هو اشي انا لم نبرشوهنش يو باك اب كتاقينيو تقيو بن لالو بيينو ويقود انتي تلي يالش الناتي اهم بناش انتجينا ودا سران المرس باك شي طافت ولكن زين ما قبل يجيب لي منوش بتام سلتشتنا لي هربيتي جي هي نيت اسن سوال لان دي زين بلاش بي انا اللي بدي استي فطاري يون هابتم اني نانك ابارو منوري ميتشل بال بيسطاي انا لمن ما استوقي اتوج من بيجي اني كنت يوان بيتي ما غبات ميفلكونت يا هبت متانو متو ببيتي بماسكمكم ما هو دادر تشلال بلاشنا؟ تراسا بني نستاشو قبا مجمريا؟ عان شاوشينا كزاني قتل بتالو كتساكالش الشيوم بيه مقول ماري ويي قوي ماشي ني منقابو تفكلنون قام بتشا نغري من اسچكولش انقابالن بقى سرا سرا رغنا بقي نغر سينورن انقابالن بقي ستل القباني بقي مالت من مالت نو غنزب نو غنزب ساينورن اغبتشيش من لا بلاش نو ها غنزب من يدرقال ولاتاچنم يسرا نورالن بقى بقى አስበን ወስነን እናደርጋለን እኔ ወስኛለሁ አንተ ወስነና አሳውቀኝ አይ እሺ በቃ
በጣም ይቅርታ። ወይኔ ስኪል በጣም ይቅርታ። ሶሪ ትለኛለህ እንዴ? አሁን እኔ ምን ላድርገው ነው? በዚህ ኮነ ሙሉ ነገር ሰራይ ነበርው። ስምሽ ማን ነው? ቤቲ። ግዴለ ምንን ያጅ? ችግር የለውም አትጨነቂ እሺ? በዚህ ቁጥር ደውልኝና ነገ እንገዛለን። አንቺ ያምሻል ስልኩ እንደዚህ ነው እንዴ መስኪው ምን አርገሽ ነው ስልኬን የነካከው ቀና ስል ከመኪናው ውስጥ ጥጥ ያለ ይጃልላት ተምበት መሰለሽ አራንቺስ እብድ ነገር ነሽ ወይ ሀብታም ነገር ግን ችግር የለውም ነገ እንገዛለን አላለኝ መሰለሽ ሁሉ እንዴ ነበር ውሎ በጣም ደስ ይል ነበር ቤት ነው ያልኩት እና በቃ ደስ የሚል ጊዜ ነው ያሳለፍኩት ሚስስ አልመጣች ምን እንዴ ቁርስ አብረን ይበላ ነው ግን አንድ ነገር ሲያሳስበኝ ነው ያለው ምንድን ነው ያሳስበ አይቶ ብቻ ደስ የምትልጅ ናት ምን በቃ ትለያለች ታዲያ ያሳስባል ያስጨንቃል እንዴ ቆይ መቼ ነው የምንጋባው ትክክለኛውን ቀን ብቻ ንገረኝ ምን አስቸኮለሽ እንጋባለን በቃ ሰራ ሰራ አረግና በቂ ነገር ሲኖረን እንጋባለን በቂ ስትል አልገባኝ በቂ ማለት ምን ማለት ነው ገንዘብ ነው ገንዘብ ሳይኖረን አግብቼሽ ምን ላበላሽ ነው እ ገንዘብ ምን ያደርጋል ሁለታችንም እየሰራን እንኖራለን በቃ በቃ እንጋባለችኝ እንዴ እኮ በጣም ደስ የሚል ነገር ነው እናንተ ምን አልካት? እኔም ላገባት ወስኛለሁ። ዋው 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 ያሬዳ እይ በጣም ቆንጆ ሐሳብ ነው አበዳት ቆንጆ ሐሳብ በእውነት ሚዜና ተዘጋጅ አራዋከ ለነገሩ ሚሰሙን ባዩ ለታከይስ መጣ ቆንጆ ቆንጆ ስፎች አይቼ ነበር ለከይ ታይቶይ ነው ፈያልኩበት አንተ ዝም በል በል ተነስ ዞር ዞር ብለን እንምጣ ዘላሽ ያው ቢሽራው ለበት እስቲ ሁሌ እንደዚህ ተጋብተን አብረን ብናድር በቅርቡ የሆነ ሰርፕራይዝ አለሽ የምር ነገረኛ ታዲያ እንዴ ነው ፍቅር ሰርፕራይዝ እኮ ይነገር በጣም ነው ግን ጓጓ እስኪ ደርስ ድረስ እሺ እና ደግሞ በጣም ነው የምወድሽ አንተ ማለት እኮ ለኔ ባሌም ወንድሜም አባቴም ጭምር ነህ እንግዲህ እኔ ተጠቀመበት የነበረ ስልክ ነው አይደብርሽም ማለት ኧረ ችግር የለውም በጣም ነው የሚያምረው ወደድሽው በጣም የኔ ከዚህ አይሻልም ነበር ኧረ ምንም አይደል ስምሽን ማን ነበር ያልሽ ትላንት ነግሬ ይቅርታ አረሳሁት ምን ነው በቀላሉ ምትረሻ የነሰው ነሽ አልክ ኖ እኔ እንደዛ ለማለት አይደለም ብዙ ጊዜ ስራ ላይ ቢዚ ስለመሆን እረስቸው ነው ቤቲ በጣም ደስ የሚል ስም ነው እኔ ምል ምን አይነት ስራ ብሰራ ነው እንደዚህ ቢዚ ሆንከው ብዙ ድርጅቶችን ነው ማኔጅ ማረገው ያው የነሱን ሪፖርት ሳይ ስብሰባ ምናምን ከዚህ በኋላ ግን እንደማትረሳኝ ተስፋ አድርጋለሁ በፍጹም አረሳው በቃ እኔ ልሂድ እንዴ ያንተ ምንሽ ነገርከኝ ኦኬ ናቲ ይባላል ናቲ ደስ የሚል ስም ነው ምሳል በላሌቭ ነው ከፈለግሽ አብረን መሄድ እንችላለን
አይ ዛሬ እንኳን ይቀርብኝ ትንሽ ስራ አለች። እሺ ቻው በቃ። ሰውየውን አላገኘሽው? ምን እባክሽ ሸወደኝ? የሮሴል ሹፌር ነው ምናምን አላሉ? እኔ እኮ ልነግርሽ ነበር፣ አልነገርኩሽም እንጂ አፌ ላይ ነበር። ምኑን አብሽ ላይ ነበረ? እንደሸወደሽ ነው መልሰሽ ዋጩ። ምኑን አብሽ ላይ ነበረው ነው? እንግዲህ እኔ ይጠቀምበት የነበረ ስልክ ነው። አይደብርሽም ማለት? ኧረ ችግር የለው፣ በጣም ነው የሚያምረው። ወደድሽው? በጣም የኔ ከዚያ አይሻልም ነበረ። አረ ምንም አይደል። ስምሽን ማን ነበር ያልሽ? ትላንት ነግሬ ይቅርታ አረሳሁት። ምን ነው በቀላሉ የምትረሽ አይነት ሰው ነሽ አልክ? ኖ እኔ እንደዛ ለማለት አይደለም፣ ብዙ ጊዜ ስራ ላይ ቢዚ ስለመሆን ረስቼው ነው። ቤቲ ቤቲ በጣም ደስ የሚል ስም ነው። እና ምን አልሽ? ምሳ እንብላ ምናምን አለኝ። እና ምን አልሽ? አይ ዛሬ የምቸኝ ነው። አንቺ ደግሞ ፋራ ነገር ነሽ እንዴ? ለምን እምቢ አልሽ? ገና በጣም ብዙ ምሳዎች እና በጎች ስለምበላ መቸኮል ለምን ያስፈልጋል?
بيتي أنت بيتي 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 تنش ساعة رفت جالتو لك ورسبل تنطا تنشي تنشي تادرك تامي اندي تادرك هلن يمسغنو استي زاري بتقوت بتام ني رابين وطابلن قرسن بلاستي ها لا نغرو انت اتشي نغر كتكو ايتال زو بتنيا بته يتنكباكبچ متاغورس ميستاغينتا بيچانو مالمنه نيا مسكينوچن فطاريين انجي عند كزيغا كزيغا عند لنيا ميون ميچ تفال ها انكون متى በጣም ጨንቆኝ ነበር ምንም ያስጨንቀ ምን ሆናል ታሚ ቤት ያልመጣችም ስልክም ስደውል አታነሳም ታዲያ ምን ያስጨንቃል ቢያንስ እንዴ ስልክ አታነሳም ያያ ምን ሆናል ቢመቻት መልስልሃለች እኮ ትንሽ መታገስ የተሻለ አይመስልም ይልቅ ብቻዬን ቁርስ ከበላን አንጣናን ብላ እስቲ ዛሬ ላግኘ እሺ አስቀምጦና መጻፍ ነው እንታ ወዴት ቀጠሮ አለኝ ምሳ ከዋለ ስልኩ ጋር ነው እንዴት ነኝ ግን በጣም አምሮብሻል በቃ ይጃለሁ በይ ቻው መልካም ቆይታ በጣም ይቅርታ ትንሽ ስራ ቢዚ አርጎኝ ነው የቆየሁት ትቀጣለህ እሺ ይቀጣል ግን ምንድነው ቁጣት ዛሬ ምግቡን የምከፍለው እኔ ነኝ አረ ጋባዥ ነኝ አይደለሁ እንዴ ስለዚህ ሳውኑ መከፈል ያለብኝ እኔ ነኝ አታነሹ አይ አባቴ ነው በኋላ ደውልለታለሁ ተስማማና በፍጹም በሱማ አልስማማ አረ ግዴ ለማሽና አናግራቸው እሺ ሄሎ አባቴ በኋላ መልሼ ልደውልልህ ስራ ላይ ሆኜ ነው እና ምን እንዘዝ ምን አለች ስራ ላይ ሆኜ ነው በቃ ትጨናነቃ ስትጨርስ ትደውልልህ አለች መልካ አዚ ከቤተሰቦችሽ ጋር ነው የምትኖር? አይ አዳማ ናቸው። ኦ
ታዲያ እዚ አንቺ ከማጋ ነው የምትኖሪ? እኔ ከጓደኛዬ ጋር ነው የምኖረው። ኦኬ። ተማሪ ወይስ ሰራተኛ? ሁለቱንም። ያው ክላስም ስራም። በጣም ደስ ይላል። ባይ ዘ ወይ ስላወኩሽ ደስ ብሎኛል። እኔም በጣም ደስ ብሎኛል። ያለ ዴዘርት ነገር ምናምን እንታለሽ? በሰላም ነው የጠፋሽው? እዚህ ኮስራ ቦታ ኢንተርቪው ምናምን ብለው ጠርተውኝ ትንሽ አስመሽ። እንዴት ነው ተሳካልሽ? እንግዲህ እንደውልልሻለን ብለውኛል። እኔ ደግሞ ስልክ አላነሳ ስትይኝ እኮ በጣም ተጨነቅኩ። በጣም ይቅርታ። ችግር የለውም። ይወደው ስትነግረኝ ረጅም ስልክ ስታወሪ ነበር። ከአዲሱ ባሌ ጋር ነው። ከመቼ ጀምሮ ነው ደሞ ባልሽ የሆነ? ከትላንት ጀምሮ። ቆየኛውንስ ግን ምን ልታደርጊው ነው? እንዴት ምን ልታደርጊው ነው? አብሬው ቀጥላለሁ። ከሱ ልጅማ የሆነ ነገር ሳይገባልሽ አይቀርም። ማ እኔ ቤቲ ማይሆን ነገር አታውሪ። እና ደረለም ናትዩ እንዴ? ለምን ብዬ ከዚህ ጋር ያለው ነገር ባይሳካስ? ያኛው እኮ ቢያንስ እናቱ ያወረሰችው ቤት አለ። በዛ ላይ ደግሞ ሀብታም በቀላሉ ወዶ ያገባሽ። ለገንዘቡ በጣም ይፈራል። ኦ ከዚህኛው ጋር አሉን ቢልሽ ወደ ድሮ ልትመለሺ ነው? እና ይሳካ ይሳካ ሳላቅ ዝም ብዬ ልፈንግለው በባዶ? ኧረ አንቺ ትለያለሽ እናቴ። እህ ኧረ ቀስ በይ ዴ። ምኖሽ ምኖሽ ትለኛለች። እኔ ፍቅር ከጎኔ ብትሆኚ እኮ እኔንም ደስ ይለኛል። እና ደስ ካለ አግባኛ ትንሽ ጊዜ ብቻ ትንሽ ጊዜ አይደለም አንድ ሻመት ጠብቃለሽ። አሁን ቁርስ ሰራላለሁ፣ ሻይ ምናምን አፈላላለሁ። ፏት ላለ እንዴት አደርክ? እግዚአብሔር ይመስገን በጣም ደህና ነኝ። ደሞ እዚሁ ነው እንዲያደርገው? አዎ ማታ መሸው እና እዚሁን ቅልፍ ወሰደኝ። እሺ አሁን በልቢሮ ንግባ፣ ሰዓት ረፍዷል። ተነስ። እሺ ልብስ ቀይሬ መጣሁ። ቁርስ ደግሞ እዛውን በላለን። እንዴ ሚስተር ጠዋት ጠዋት ቁርስ ማብላት አስለምደህ አጉል አደረገቻል። ታሜ አልተመቻትም ይሆናል።
ዛሬ በጣም ደስ የሚል ቀን ነበር ካንተ ጋር ያሳለፍኩ። እኔም ደስተኛ ነበርኩ። ልትናፍቀኝ ነው መሰለኝ። እውነት? የእውነት? ታዲያ ምን ችግር አለው? እንገናኛለና። ቆይ አንዴ ውዴ። አባቴ ደጋግሞ ዌይቲንግ ይገባብኝ ነው። መስመር ላይ ጠብቀኝ እሺ እንዳዘጋው። እሺ እሺ ችግር የለም። ሄሎ አባቴ። ማሪ ምን ነው ደህና አይደለሽም እንዴ? ምንም አልሆንኩም ደህና ነኝ። ተኝቼ እኮ ነው በጣም ይቅርታ። ምን ነው መስመሩ እኮ ተይዟል ነበር የሚለው። በቃ ጧት እናወራለን እሺ ለተኛ ደህና ደር። ደህና ደሪ። በጣም ይቅርታ ውዴ። አባቴ እኮ አለቅ ብሎኝ ነው። አረ ችግር የለው። እና የቁርሱን ነገር ምን አሰብሽ? በጣም ደስ ይለኛል። እሺ በቃ አልያዝሽ። ሰላም ደሪ። እሺ ደህና ደር። እሺ ቻው ደህና ደሪ። አሪፍ ነበር። ወደድሽ? በጣም። አዳርስ እንዴት ነበር? እሱም አሪፍ ነበር። አዳርስ ይላል። ሰፈርሽ የት ነው? ያሬዳ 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 ምንድን ነው እንደዚህ ባሳ መዋጠ? ታሚ የፍቅር ነገር በጣም እያሳሰበኝ ነው። ምንድን ነው የሚያስጨንቀስ? አላቅም። በቃ ጸባዩ ተቀያይሯል። የተፈጠረ አዲስ ነገር አለ እንዴ? ምን ሆናችሁ? እኔ እንጃ። ምናልባት እንጋባ ብላኝ ማለት ጥያቄዋን ጠብቂኝ ስላልኳት ይሆን እንዴ? ሊሆን ይችላል። አሁን ግን ቶሎ ብለ እንጋባ ጥያቄ ለታቀርብላት ይገባል። ንገራት። ከዚህ በኋላ ላስከፋት አልፈልግም። እነግራታለሁ። እሱ ነው የሚሻለው። በቃ አሁን ተነስ ወደ ስራ እንግባ። ሳይረፍድ ምን ነገር ተነስ። ቆይታ እንዴት ነበር? አሪፍ ነበር። ብታይ ምን እንዳለኝ ታውቂያለሽ? አላውቅም። ምን አለሽ? ጥሩ ሴት ባገኝ አገባ ነበር። እሺ እና ምን አልሽ? ያው ፈጣሪ ጥሩ ሴት እንዲሰጥ ቃል ጸልይ አልኩታ። እሺ እሱስ ምን አለሽ ታዲያ? አንቺ ጸልይልኝ አለኝ። ካገባሽ ግን ታድለሽ። በጣም እኔ ነኝ መሰለሽ ልጅ አግኝተው ነው እኮ። ሄሎ ድርጅቱን እኔ ላይ ትለጠፋል። እናንተ ወንድሜ እያለ ምን ይሆናል? ሱስ ቀልድ ነው። አዲሱ ፍቅር ነው መሰለኝ አንተን እንደዚህ ያጠፋ። አዎ ትንሽ። ልጅቷ ግን እንዴት ነች? በጣም ደስ የምትልሽ ናት። እንደውም ስለሷ ልነግረ ነበር የመጣሁት።
من لنقري بقى مالت ሁሉንም ነገር ነግሬያት አለ አይደለ ላገባት ወስኛለሁ ያሬድ ይሄ ነገር አልፈተነም አንይ ላይ ምን እንደደረሰብኝ ያውቅ ወዳለው ያላንተ መኖር አልችልም ያለችኝ ሴት እኮ ነች ከሌላ ሰው ጋር ግንኙነት ይያላት እኔን አግብታ ንብረቴን ተካፍለይ ፈታች እኔኮ ንብረቴን መካፈሉ አይደለም ያን ሁሉ ጊዜ በኔ ላይ ተጫውታ ከሌላ ሰው ጋር ግንኙነት ይያላት ከኔ ጋር መሆኑ አቆ ያሬ ደኔንኮ ምን ያህል እንደጎዳኝ ታውቃለህ ተው እንጂ ያቸኩል ናቲ አውቃለሁ ግንኮ ምንም ነገር እንዳለኝ ነግሬያት አላቀ እርግጠኛ ነህ ለታገባት ትፈልጋለህ? አዎ በቃ ታቃለ ናቲ እናት የሆነች ልጅ ናት በቃ እሷን ፈጣሪ ነው የሰጠኝ ተው እንዲማ ፍጹም አርጋታ አስባት መጀመሪያ ለታገባት እንደምትፈልግ ነገራትና እሺ ካለች ቤት ይዛት ነው ከዛ ከኛ ጋር አስተዋውቃት ቀለበት ታስራላችሁ ልግዚ ሷን ብረችን ይቀባን ይቀባን አንይ እንትንሽ ጠብቂኝ ስላት ደብሯት አልመሰለኝ በቃ እንግዲህ ንገራትና ድል አርገን እንድራሃለና እንደዛ ልባል ዲ ምን ይምጣል ሻይውና ምን ወጣ ማከቱን ተጣ እሺ ቆይ እንደዛ ከሆነ ትንሽ ጠብቀኝ አንድ መጀመሪያ ያለብኝ ስራ እሺ ስሚ ቤትሻ ምን የድሮ ባልሽ ግን ንጋባ ብሎሽ ያውቅም አያውቅም እንዳይለኝ እኔ ቀድሜ 10 ጊዜ ንጋባ ንጋባ ያልኩ ጨቀጭቀዋለሁ እንዴ እናሱ ምንድነው የሚለው ቆይ ትንሽ ንቆይ ምናምን ይላል እኔ ግን ዳሁን እንዲ ቢሆንም ኮደርኩት አገባዋለሁ ከዛ በኋላ ማቀሪት ሜሽን ቃ ያጠብሽ እንጀራ ይጋገርሽ ልጅ ያሳደግሽ ምናምን ተሰልፈዋልሽ ሳስበው ራሱ ነው የሚጨንቀኝ ምን ችግር አለው ሁሉንም ነገር አብረን ሰርተን እንገኛለን ወይ ወይ አሁን ባላችሁት ሜላይ 200 አመት ቢጨመርላችሁ ራሱ ሰርታችሁ ሀብታም አትሆኑ መስሎሽ ነው ባክሽ ወሬሽን አታውሪ ማሬ ግን ሰሞኑን ልክ ነሽ አዎ ምን ነው አይ ጸባይሽ በጣም ተቀያይሯል አይ መስሎክ ነው እንጂ ኮን እንደድሮ ነኝ ምን ነው አታነሹም እንዴ አይ ዝም ብሎ ስልክ ነው ቶ ማን ነው ወንድሜ ነው በኋላ ደውልለታለሁ ከዚህ በፊት ወንድም እንዳለሽ ነግረሽኝ አታውቂም አልነገርኩም እንዴ? ያው በእናት አንገናኝም። እርግጠኛ ነሽ? ቆይ ግን ማሬ ደህና ነሽ? አዎ ደህና ነኝ። ምን ነው? አይ የሆነ እርብሽብሽ ብለሻል ልክ አይደለሽም። ቆይ የሚያስጨንቅሽ ነገር አለ? ጓደኛዬና ሟት ነበር። ለዛ ይሆናል። እንደዛ ከሆነ ይጅላታ። በቃ ልሂድ። ይሁን ነገር ለነግርሽ ነበር እኮ ነገ ተነግረኛለህ ቻው ቆይ አልሸኝሽ አረ ችግር የለም
ምን አለበት እስቲ ሁሌ እንደዚህ ተጋብተን አብረን ብናድር? በቅርቡ የሆነ ሰርፕራይዝ አለሽ። የምር? ነገረኛ ታዲያ? እንዴ ነው ፍቅር? ሰርፕራይዝ እኮ ይነገር። በጣም ነው ግን ጓጓስ ኪደርስ ድረስ። እሺ። እና ደግሞ በጣም ነው የምወድሽ። አንተ ማለት እኮ ለኔ ባሌም ወንድሜም አባቴም ጭምር ነህ። በቃ ደርሻለሁ። አሪፍ ቆይታ ነበር። አመሰግናለሁ። አረ ምንም ምስጋና ያስፈልጎ። ተናደር ይበቃ። ተናደር አመን። መጣች ዳን ለልቶ ታመሽሽ አለልሽ። እንዴት ነሽ? ደህና ነኝ። ቆይታ እንዴት ነበር? አሪፍ ነበር። እንዴት ታመሽሽ ማሬ? ደህና ነኝ። እንዴት አመሸ? ዘብሪ መስከን ተሻላት? ማንን? ጓደኛሽ? እንዴ ምን ሆነች? ምን ነው ከዚህ እሺ አመማት ብለሽ አይደል እንዴ? እሷማ መድኃኒት ወሰደችበትና ተሻላት። አይ ጥሩ። እኔ ምልሽ ግን ደህና ነሽ? እኔ ደህና ነኝ። በቃ እኔ ማሽ ነገ ልደውልልህ። አሁን በጣም ደክሞኛል። እሺ በጣም ነው የምወድሽ። እኔም ቻው። ብለሽ ብለሽ ደሞ በሽተኛ አረክሽ? ምን ላድርግ? ቀድም ብለው ብለው እንዴት ልፋታው? ከዛ በኋላ በቃ አንቺን አሞታል ምናምን ብዬ እኮ ነው የተፋታሁት። ቆይ ግን ካዲሱ ባልሽ ጋር እንዴት ናችሁ? ጥሩ ነን። ብታይ ዛሬ እኮ ጉንጩን ሳምኩት። አንቺ እኮ ትገርሚያለሽ። ምን አለሽ? ምንም ምን ይላል? በጣም ደስ ብሎት ነበር። ሁላ ደግሜ ብስመው ደስታው ነበር። አረ አንቺ በጣም ነው ትገርሚ። እዚህ ቤት ድረስ ኮን ለመኪና ያደረሰኝ ብታይ። ቴክስት አታረጊልኝም ነበር? ወጥቼም እንዳይመስል አይው ነበር። በቅርቡ አስተውቅሻለሁ። ቆይ እንደውም ገባኩ ይሆን አብይልኝ ብለሽ
ይግቡ። በሰላም እንደዚህ አጣድፈህ ይጥራህ? ሰሞኑን መጥፋት አብዝተሻል እና ናፈቅሽኝ። ለዚህ ብቻ ነው ይጥራህ? ብዙ ጊዜ ማለት ጥያቄሽን ባለመቀበሌ እንዳኮረፍሽኝ ገብቶኛል። የምን ጥያቄ? የጋብቻው ነው? እና ምን? ከዚህ ሰዓት ጀምሮ ላገባሽ ዝግጁ ነኝ። አትቀልድ እንዴ? አልቀልድኩም የምሬን ነው። ቤቶስ እጄሽ ወንድሜንም ቤተሰቦቼንም አስተዋውቅሻለሁ። ከዛን እነሱ ፊት ተንበርክኬ ቀለበት አረግልሻለሁ። እየቀለድክ ምን አለበት? አረ አልቀልድኩም የምሬን ነው። ቆይ አንተ ማን ስለሆንክ ነው እኔ እንጋባ ስለ ትንሽ እንቆይ ትላለህ? አሁን ደግሞ በፈለክ ሰዓት መተክ አግቢ ምናምን ትላለህ እንዴ? ሮቦት መስላለሁ? እንደፈለክ ሌላ ሐሳብ የምትቀያይረው? ማሬ ተረጋጊ እንጂ ስለኔ ያልነገርኩሽ ነገር አለ። እሱንም እዛው ነግርሻለሁ። እኔ ደግሞ አንድ ነገር ልንገር፣ ምንም ነገር መስማት አልፈልግም። ማሬ ልቀቀኝ። አይታቴል አሁን ገፍትራኝ ሄደችው። ቤት ይናት አይደል? እንኩስ ገርሞኛል። እንደዚህ ሆነ አይቻ ታላቅ። ግን ይሄን ያህል ምን ልታስቀይማት ነው? ተሙ እግዚአብሔር ይሄንን ቃል እስኪ ስማው። ያናድዳል። የቱን? ከዚህ ሰዓት ጀምሮ ላገባሽ ዝግጁ ነኝ ማለት ያናድዳል እንዴ? ይሄማ በተቃራኒ በጣም ደስ የሚል ነገር ነው። የትኛውም ሴት እኮ የምትፈልገው ነገር ነው አይደል እንዴ? ለምን ያናደታል? እኔም ያስደስታታል ብዬ ነበር የነገርኳት። ቆይ ታዲያ ይህን ስትሰማ ምን አለች? ተወኝ ባክ፣ ተወኝ፣ ተወኝ። በቃ ያሬዳ፣ በቃ
እቺን አስተያየትም አቃታለሁ። እቺኛውንም ጉንጨ ልድገምልት ይኖር። ካንተ ጋር ሰርኩ በጣም ደስ የሚል ስሜት ነው የሚሰማኝ። ምን አይነት ስሜት? በቃ ተሰምቶኝ የማያቅ ስሜት። አንቺ ልጅ ከኔ ፍቅር ሊይዝሽ ብቻ እንደሆነ ሰው አይደለሁ እንዴ? ቢይዘኝስ ታዲያ? አረ እኔም ስቀልድሽ ነው። እኔም ካንቺ ጋር ሰውን ደስ የሚል ስሜት ነው የሚሰማኝ። ደስ ሲል እንዴት ነው ነገር ልጋብዝሻል? ቤቱን አጣሽ ልታስከጪ? ነገሽ ቢገራስችሁ ምን ነው ያ ማይረባ እንጋባላ ላይ መሰለሽ? እና ምን አልሽ እንዴ? ምን ልዋለሁ አሁን ላይ ዝግጁ አይደለም ነው ወይ? ሲያሳዝን። አረ አሳዘንሽ። እና እድሽ ለምን አታገቢው? እና ቆይ ሻው ምን ታደርጊ ነው? ደሃው ለቀቅ ሀብታሙን ጠበቅ ሲባል አልሰማሽም? ዝም ብሎ የሚተውሽ ይመስልሻል? የራሱ ጉዳይ። ዛሬ ቀን ሙሉ ሲደውልልኝ ነበር አላነሳውለት። አሉበት ሊና ሞማ ናቲ በቃ ጸባዩ እንዳለ ተቀየረ ማለት በቃ ታቀለ ማላቃተኝ ሲት ልጅ በሰላም ነው እንደዚህ አጣድፈ ይጥራል ሰሞኑን መጥፋት አብዝተሻል እና ናፈክሽ ለዚህ ብቻ ነው ይጥራል ብዙ ጊዜ ማለት ጥያቄሽን ባለመቀበሌ
عندك ورفشين قبطون يال يا من تياكي يقابل شون نوع النامن كذي ساعة جمرو لا قباش سقد جونين أتقلد هندي ألقلدكم يا من رينو بيتو سجيش واندمينم بيت سووشين ما استوبك شالو كزان الناس في تنبرك كيك على بيت عرق اللي شالو إياك ألدكمون على البيت أرى ألقلدكم يا من رينو قوي أنت ما انسلون كنو أني إنك قواصلة تنش إنك قوي تلالة أو أنه بفلك ساعات متك عقبين منها من تلالة هندي أروت مثل هالو أنت فلك ليلة يصابي متك أجرة ماري ترقاقينجي سلاني ألنقر كوش نقر ألا السونة مزاو نقر شالو أني دمو عند نقر لنقر منم نقر بس ما تالفلقم يا ماري لقا تقرز قريقين لاقواش مالتي هين يا ريان نددا أرى ترقاقا السؤال اللي بزوك زي عقبين بلا ستايك عانتن بسلال كاتنة عون دمو عانتا دنكتا لاقواش ستلات بليلا نقر ترتولي ونجلال بشي كاري لمدنو سلكي ماتانا سو من البعض التمتشات يونا لها هون ترقاق أنت بكا نجا تورات هلي بكا شاون الكلا اللي دي لك بانا شاون تانا شاون سوكي إلا شم نبهر عند النورة فلقاله نجنا من النورة سلاني الناس لانجي سلاني الناس لان تهمين كويقن النقابة مالتين يا لان نادل مجم مرايب غي النقابة منام ستيني نبهر ولا يسمو لا نبهر شي ما بدي كونو بك أنت ما بقال في اللبوس أرى لتوش علو جن مكنيتش من دون انا قري السول انت ما قررت هاي تطبق بي عارف ليش انت ما غبط الفلقم بقى توين تي سنت راسك وقلوال اتسبي اهم بدام دناني عندي تعال اسبم ما تامون يال كالكين ساعات جمرو كونك الفراس باين يال زورا غنزب نوع غنزب ساينورا ناقبتشيش من لا بلاش نو غنزب من يدرقال ولا تاتشن مي يسرا من نورا لن بكا بكا أسبن وسنن انا درقوال لن اني وسن يال لن انت وسنن ناساو بكاين اي بش بكا من دنا من يومك نعلو ها متى تتكفل لك عبرا ننتطع يا ريدا اين قال لي ميقول اتاكل
نجرين أتاكم أم بيكال كدمو بتشاين توين وطا أردا تامو وطا لين لم دمودو اندازيوني تالي تشين دي يترمي دو وطا لين أردا مين نجر كوطا وطا نرسطا زاري دمو بتقام عم ببشر أنت بتقام عم ببهر أنا سجن هلو تامر دهنا نجينا عرباك أنا هون إثنين لو إيشي إيشي ما توبك يكر تامي داله بين من تريد تفتر تشكر على لي؟ أي يتفتر تشكر نور على اللهم يونا يسرع قدين ليد بكا لنيم كدالي راس كدالنا تتا كبرن كو ساتيشي نو ديوطاش اني ماكو سو على بيي نو انا وليت يدو نو سرا منا متدورلين بلو طلوني يوطا باشاو انت نش كفلن نوطا على غباها مالك ناتي ناس لاتي نبر قاسيت تراقونا كنيات اندا درس بيني عليك دو مدلني على كتغاباچو بوالا راسو مفات على مالك تجاوتچبين عايزو اندني داري نسكي نغا درس اندفلك تناد كفلك من ده فلك كن كان جاب ولا هي النجار كان ما فطر ومرسى فلك توقع له انت ملاك نبرك ومات انت ملاك ادمي لمستي يميجر من نجار قرص سرتا شافلتا بقى لال باف بافي اندس على جا قرص ينيدچ بتام دسيلات كنا اونديت ناچو تاقع له እቺ ከማቃቸው ሴቶች ትለያለች በቃ እንደ እናት ናት እናት የሚለው ቃል ነው የሚገልጻት ደመላክ ነው ማለት ወንድሜ ሰይጣንም እኮ ሰይጣን ከመሆኑ በፊት መልአክ ነበር ስለዚህ ብዙ ማይገርም ዋናው ይኸውልህ አንተ ጠንክረ ማንነትህን ማሳየት አለብህ እሱስ ልክ ብለሃል ማንም ሰው በገዛ ፍቃዱ ህይወቴውስ ገብቶ ህይወቴን አቁሞ ህይወቴን አበላሽቶ መሄድ አይችልም ቁም ያሳያታለሁ ማንነቴን አሳያታለሁ ጀግና ጀግና ወንድሜ በቃ እኔ እንደዚህ እንድትሆን ነበር የምፈልገው አሁን ተጣ ተጣ ትንሽ ያረጋጋ
ማታ ደጋግሜ ስልክ ስደውልልህ ካታነሳው አው ስራው ይሄ ደክሞኝ ስለነበር በጊዜ ንተኛት እኔ ግን ሳታውራኝ ስለተኛክ በጣም ደብሮኛል በቃውን ይቅርታ እንድታረጊልኝ ቆንጆ ቁርስ ልጋብዝሽ እሺ ለበል ተሰርልሽ ነው ማለት? በቃ ከ15 ቀን በኋላ በከተማችን አደኛ የሚባሰል ተደግሶ ላገባ ነው። ግን ቤተሰቦቹ ልትታወቂያቸው ስለሆነ ምንም አልፈራሽ? ለምን ፈራለሁ? እንደውም ደስ ነው ያለኝ። አንቺ የሲያሪን ነገር ግን አይገርምሽ? እንዴት? እሳን ቀን ጀምሮ እኮ ደውሉልኝ እንኳን አያውቅም። እንደውም ደውል አያውቅም? ተሳስቶ እንኳን ደውል አያውቅም። ጀግናው እንደ ነው ባክሽ። አንዳንዱ እንደ ቢሆን እንደ ጻል ልጅ ደውላ ለቃቀስ ነበር ይገርማል ብቻ አንቺ ደግሞ ወሬ ሸታይና ለባብሰን ነው ጥሩ ዛሬ ደግሞ በጣም አምሮብሃል። አመሰግናለሁ። አንተም አምሮብሃል። ታገቢኛለሽ? በደስታ ከዚህ በኋላ እንግዲህ እዚህ ቤት ውስጥ ትኖሪ ነው። በጣም ነው የምታምሩት። እንኳን ደስ ያለሽ ቤቴ። አሁን ደግሞ እኔ ተስፋ ቆርጬ በነበረበት ሰዓት እዚህ ደረጃ ላይ እንድደርስ ያደረገኝን ወንድሜን ላስተዋውቅሽ።
ወንድሜ ናስክ ምን ነው ቤት ሰላም አይደለሽ ወንድሜ ያሬድ ይባላል ተዋውቁ ምንድነው እየተፈጠረ ያለው ከዚህ በኋላ እሷ ምስተውሰኝ ምንም ነገር አልፈልግም እሷ ማነች ለሷም ስለኝ መጣጣል ተቋም ፎቶዋንም ቢሆን እንዴ እስኪ አይነ ወይስ እቺ ቤቲ ነች ታውቃታለ እንዴ በደንብ ነዋ ታስታውሳለ ቢሮ የመጣ ጊዜ ምን አዲስ ነገር አለ ስትለኝ እርግጠኛ ሰው እንነግራለሁ ያልኩ ስለሷ እኮ ነው እኮ ካዲዮ ሴት እኮ ሷናት ምን ካንድ ወር በፊት ነበር ሁሉንም ነገር ያወቀ እና አንድ ወር ሙሉ ስትጫወቱብኝ ነበር ማለት ነው ደፋር አንቺ ለሜልኬን ስትጫወቺብኛል ነበር እባክህን ይቅርበልኝ እኔ እኮ ሰይጣን አሳስቶኝ ነው እንጂ ከተጣላን ሰዓት ጀምሮ ቀንም ለሊትም ስላንተ ብቻ ነው የማስበው እና ደግሞ አንተን ብቻ ነው የማፈቅርክ እንዴ ያዲያ አጨርኩ ሸኩ ቅርታውን ተቀብዬሻለሁ አሁን ግን ግቤ ይለቀሽ ውጪ ወጡ ተባላችሁ እኮ በክብራት ወጡም እንዴ ወይ ካሊና ያሪዶ ውሻውን ልፍታው እንዴ ልልቀቀው እንዴ እንዴ አንተ አለ አይደል እንዴ ውሻይ ስለዚህ ውጫ ውጪ ወይ ወይ ቆይ አቁለጨልጫል Thank you.